ከፍቺ ያበራል አልተለወጠም ዛሬም ይሰራል ዘላለም ይኖራል ያበራል ከመምኑ ዳ እግዚአብሔር አምላካችንን ከፍ እናደርጋለን እንባርካለን እንደገና ጌታ በቃሉ ዙሪያ ስለሰበሰበን የሐዋርያት ሥራ ምዕራፍ 16 ከቁጥር 6 ጀምሮ ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ አገር አለፉ። በምስያም አንጻር በደረሱ ጊዜ ወደ ቢታንያ የሄዱ ዘንድ ሞከሩ የኢየሱስ መንፈስም አልፈቀደላቸው። በሚሲያም አጠገብ አልፈው ወደ ጥሪያዳ ወረዱ። ራሂም ለጳውሎስ በሌሊት ታየው። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምነው ነበር። ራሂውንም ካየ በኋላ ወዲያው ወደ መቄዶንያ ልንወጣ ፈለግን ወንጌልን እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና ይላል እግዚአብሔር ቃል። ክብር ለእግዚአብሔር ይሁን። ዛሬ አብረን የምንመለከተው ክፍል የሐዋርያት ሥራ ምዕራፍ 16 ምናልባት አርስት ለመጻፍ የምትፈልጉ እግዚአብሔር ሲጠራ ወይንም የእግዚአብሔር ጥሪ እግዚአብሔር ሲጠራ የሚሆኑ ነገሮችን አብረን እንመለከታለን። እንደ ኤሮፓውያን አቆጣጠር ጃንዋሪ 27 በ1956 ዓመተ ምህረት የዚህ ሀገር የጥቁር መብት ተከራካሪ የነበሩት ማርቲን ሉተር ኪንግ ሁላችንም እናውቃቸዋለን። ማርቲን ሉተር ኪንግ በዚህ ቀን በጃንዋሪ 27 ቀን አንድ ስልክ ተደወለልኝ ቤታቸው ቁጭ ብለው ማዕድ እየበሉ ምሽት ላይ ስልክ ይደወላል። ይህ ስልክ ምንድነው? በዛኛው በኩል ተናጋሪው ምን ይላቸዋል? ይህንን ከተማ ጥለህ ካልወጣ በስተቀር ቤትህን እናቃጥላለን፣ አንተንም ቤተሰብህንም ልጆችህንም ሁሉ እናቃጥላለን፣ ታጣቸዋለህ የሚል መልእክት፣ የሚያስፈራ የሚያስደነግጥ መልእክት በስልክ ይተላለፍላቸዋል። ልክ እየተንቀጠቀጥኩኝ ስልኩን ዘጋው። ልቤ ፈራ። ልጆቼን ቤቴን ብዬ በጣም ፈራሁኝ። እንደውም ያው ታሪክም እንደሚነግረን ከሶስት ቀን በኋላ ቤታቸው እንደተቃጠለ እንደጋየ ይታወቃል። ግን ስልኩን ከዘጋው በኋላ እየፈራው እየተንቀጠቀጥኩ እዛ ማዕድ ቤት ኩሽናው ውስጥ ወዲያ ወዲህ እያልኩኝ መጸለይ ጀመርኩኝ፣ እግዚአብሔርን መማጸን ጀመርኩኝ። ከዛ በኋላ ደግሞ ሌላ መልእክት መጣ፣ ሌላ ድምፅ መጣ። ይሄ ደግሞ የመጣው ድምፅ ከሰማይ አምላክ ከእግዚአብሔር ነበረ። በሚገባኝ መንገድ ማርቲን ሉተር ብሎ እግዚአብሔር ተጣራ። ለጽድቅ፣ ለፍትህ፣ ለሰዎች ነፃነት እንድትታገል አቁሜሃለሁ፣ ወዴትም እንዳትነቃነቅ ካንተ ጋር ነኝ የሚል የእግዚአብሔር ድምፅ መጣልኝ። ከዛ ቀን ጀምሮ ታሪካቸውን እናውቃለን። ሕይወታቸው በጥይት እስካለፈ ተገለው እስከሞቱ ድረስ ለብዙ ጥቁሮች መብት እንቅስቃሴ ትልቅ አስተዋጽኦ ያደረጉ አባት ናቸው። እግዚአብሔር ግን ጠራቸው። የእግዚአብሔርን ስም ሰምቼ የእግዚአብሔርን ድምፅ ሰምቼ ጸናው ቆምኩኝ አሉ። ክብር ለእግዚአብሔር ይሁን። እዚህ ክፍል ላይ አብረን የምንመለከተው በመቄዶንያ ሰው በኩል አድርጎ እግዚአብሔር ሐዋርያው ጳውሎስን ወዴት መሄድ እንዳለበት ሲጠራው ሲያመለክተው እንመለከታለን። ይሄ ክፍል የሐዋርያት ሥራን ክፍል ስናጠና ምዕራፍ 16 በጣም ሲግኒፊካንት የሆነ ክፍል ነው። አንደኛ በጣም ሲግኒፊካንት ያደረገው ወይንም
important passage ያደረገው ነገር ምንድነው ወደ ምዕራቡ ዓለም ወደ አውሮፓ ወንጌል የገባው በዚህ በመራፍ 16 በመንመለከተው ታሪክ ውስጥ ነው በመቄዶንያ በኩል አድርጎ ወደ ተሰሎንቄ ወደ ቆላሲያስ ወደ አቲና ወንጌል የገባው ወደ አውሮፓ ወንጌል የገባው በዚህ ክፍል እንደሆነ እንመለከታለን ሌላው የሚገርመው ነገር እዚህ ክፍል ላይ ቁጥር 10 ሉቃስ የጻፈልን ሲናገር ራእዩንም ካየ በኋላ ወደ መቄዶንያ ልንወጣ አብረን ልንወጣ ፈለግን ይላል እስካሁን ድረስ ሉቃስ የሚጽፈልን እንደ ሶስተኛ ሰው ሆኖ እንደዚህ ያደረጉ በዚህ በኩል እንደያደረጉ በዚህ ወጡ በዚህ ገቡ እያለ ነበር የሚጽፈልን አሁን ግን ሉቃስ ራሱ የሚሽኑ ተካፋይ ሆኖ እናገኘዋለን ክብር ለእግዚአብሔር ይሁን እንደውም አንዳንድ መጽሐፍ ቅዱስ የሚያጠኑ አስተማሪዎች ሲናገሩ ከሩቅ ሆኖ ሐዋርያ ጳውሎስን የጠራው የመቄዶንያ ሰው ይህ ራሱ ሉቃስ ሳይሆን አይቀርም ይላሉ ስለዚህ አውሮፓ ወንጌል የገባበት ክፍል ነው ሉቃስ ራሱ ሚሽን ውስጥ የተካፈለበት ክፍል ነው ሌላው ደግሞ እኛ ምንወዳቸው ቆሮንቶስን ተሰሎንቄን ፊልጵስዩስን እነዚህ ቤተክርስቲያኖች የተተከሉበት የሐዋርያው ጳውሎስ የሚሽን ጉዞ ነበር ይሄ ስለዚህ ትልቅ ጥሪ ነበር ትልቅ ጥሪ የመቄዶንያ ሰው ከሩቅ ሆኖ ሐዋርያው ጳውሎስን መተ ወደኛ አግዘን እርዳን ብሎ ሲጣራ እንመለከታለን ይሄ ጥሪ በራእይ በኩል በአንድ ሰው ምልክት በኩል ወደ ጳውሎስ ቢመጣም እንኳን ጥሪው የእግዚአብሔር ጥሪ ነው ክብር ለእግዚአብሔር ይሁን ምዕራፍ 9 ላይ በደማስቆ መንገድ የተጠራው ሐዋርያው ጳውሎስ አሁን ደግሞ ተጠራ ተዝላቸዋል አንጾኪያ በርናባስ ሄዶ ቤተክርስቲያን እንደተተከለች እንዳበበች ባየ ጊዜ የእግዚአብሔርን ጸጋ ባየ ጊዜ ሄዶ ጳውሎስን ፈለገው ጠራው ወደ ቤተክርስቲያን ወደ አገልግሎት ጠራው አሁን ደግሞ የምንመለከተው ወደዚህ ከተማ ወደዚህ ደግሞ ስፍራ ሲጠራ እንመለከታለን ስለዚህ እነዚህ በዚህ ጥሪ ውስጥ የምንመለከታቸውን ሰባት ነጥቦች አብረን እናያለን እግዚአብሔር ሲጠራ ሊሆኑ የሚችሉ ነገሮችን አብረን እናያለን በመጀመሪያ ነገር እግዚአብሔር ሲጠራ በእግዚአብሔር ጥሪ ውስጥ ሌሎች በሮች ይዘጋሉ የእግዚአብሔር ቃል ምንድነው የሚለው ወደ ኤሲያ ለመሄድ ፈለግን መንፈስ ቅዱስ ከለከለን ወደዛ ለመሄድ ፈለግን የኢየሱስ መንፈስ ከለከለን ይላሉ በሮቹ ተዘጉ ሁሉንም ነገር እሺ ማለት አንችልም ሁሉንም ነገር ይሁን ማለት አንችልም እግዚአብሔር አንዳንድ በሮችን ይዘጋል ምናልባት በዚህ ማለዳም ደግሞ በር ተዘግቶባችሁ የመጣችሁ ሰዎች አላችሁ ነገር ግን በር ሲዘጋ ተኮራምተን እንድንቀመጥ ጥቅልል ብለን እንድንቀመጥ አይ ሞክሬያለሁ አንኳኩቻለሁ ፈልጌያለሁ ከለከሉኝ እነሱ እምቢ አሉኝ አላስገባም አሉኝ ብለን ተኮራምተን እንድንቀመጥ ሳይሆን ሌላም በር እንድንሞክር ሌላም በር እንድናንኳኳ ክብር ለእግዚአብሔር ይሁን አንዳንዴ ሽምቅቅ ብለን እንቀመጣለን በቃ ሞክሬያለሁ እንላለን ኖ ይገርማችኋል በሮች በተዘጉ ቁጥር እናንተ ደግሞ ለመክፈት ወይንም የሚቀጥለውን በር ለመፈለግ በፈለጋችሁ ቁጥር ካራክተራችሁ ይሰራል ትዕግስት ይሰራል መታመን ይሰራል እግዚአብሔርን መጠበቅ ይሰራል ይህንን ነው የሚያሳየን በሮች ሲዘጉ ጥፍጥፍ ብለን እንድንሸማቀቅ ሳይሆን ጌታ ሆይ ሌላ ያለህ ዓላማ ምንድን ነው እጠብቃለሁ ቆሜ እጠብቃለሁ ብለን እንድንፈልግ የእግዚአብሔርን ፈቃድና ሐሳብ እንድንፈልግ ነው ክብር ለእግዚአብሔር ይሁን እግዚአብሔር አንዳንድ በሮችን ይዘጋል እግዚአብሔር ደግሞ አንዳንድ በሮችን ደግሞ ይከፍታል ክብር ለጌታ ይሁን ክብር ለጌታ ይሁን ይህንን ነው የምንመለከተው እግዚአብሔር ሲጠራ የሚዘጉ በሮች አሉ ኳየት የሚሆንበት ጸጥ የሚልበት ተጠርቻለሁ ነገር ግን ወዴት ነው የምንልበት ጊዜ ሰዓት ይኖራል ግን በርትተን ጸንተን እንድናንኳኳ እንድንቀጥል እግዚአብሔር እንዲረዳን ያስፈልጋል ሌላው እግዚአብሔር ሲጠራን
ወንም ደግሞ የእግዚአብሔር ጥሪ ወዳል ተለመደ እርሻ ውስጥ ይከተናል። ወዳል ለመድ ነው ከዚህ በፊት ሄደን ወደማናቀበት ፋሚሊየር ወዳል ሆነ ተሪቶሪ ውስጥ እግዚአብሔር ይከተናል። እዚህ ላይ ሐዋርያ ጳውሎስን እንመለከታለን። በኤሽያ ያገለግል ነበር። እሱ የሚያቃቸው ቦታዎች ነበሩ የሚያገለግልበት። አሁን ግን አዲስ ሰው ምናልባት ይሄ የመቄዶንያ ሰው በልብሱ ሊሆን ይችላል፣ በድምጹ ባነጋገሩ ሊሆን ይችላል። ጳውሎስ ግን ገባው የሌላ ሀገር ሰው እንደሆነ ገባው። ተነስተን ደግሞ ሄደን ወንጌልን ልንሰብክላቸው ይገባል አለ። ክብር ለእግዚአብሔር ይሁን። እንዳውም ክፍሉን ስትመለከቱት ሐዋርያ ጳውሎስ በሚሄድበት ስፍራ ሁሉ በአገልግሎት ስፍራ ሁሉ መጀመሪያ ወደ ምኩራቦች ይገባል፣ ወደ ሲኒጋግስ ይገባና ከኋላ ቁጭ ብሎ ያዳምጣቸዋል፣ ይሰማቸዋል። ከዛ እድል ሲሰጠው ደግሞ ስለ ኢየሱስ ክርስቶስ ይሰብካል። ልክ እንደዚህ እያለ ነው ወንጌልን ያስፋፋ የነበረው። አሁን ግን በፊልጵስዩስ ከተማ ምኩራብ እንኳን የሚባል ነገር አልነበረም። አንድ ምኩራብ በአንድ ከተማ ውስጥ ለማድረግ 10 አይሁዳውያን በዛ ከተማ ውስጥ መኖር አለባቸው። 10 ብቻ 10 ካሉ ምኩራብ ይኖራል። እዚህ ክፍል ላይ ግን ስንመለከት 10 አይሁዳውያን እንኳን አልነበሩ። ስለዚህ ወንጌልን ለመስበክ እንደለመደው ሩቲን እንደለመደው መንገድ አልነበረም። ተያይዘው ሄደው በወንዝ ዳር የእግዚአብሔርን ቃል የሚያዳምጡ ሴቶችን አገኙዋቸው። ክብር ለእግዚአብሔር። ያልተለመደ ቦታ ነው። አንዳንድ ጊዜ እግዚአብሔር ሲጠራን ፋሚሊየር የሆነ ቦታ አይደለም። የሚቀበሉን ሰዎች ኤርፖርት ትቀበላለሁ፣ አውቶቢስ ጣቢያ ትቀበላለሁ የምንባልበት ጥሪም ላይሆን ይችላል። የብዙ ሚሽነሪዎችን አገልጋዮችን ወንጌልን ወደ ተለያየ ቦታ ይዘው የሄዱትን ሰዎች ታሪክ ስታነቡ የማያውቁት ሀገር፣ የማያውቁት ህዝብ፣ የማያውቁት ቋንቋ ምን እንደሚጠብቃቸው እንኳን ሳያውቁ ተነስተው ሄደው ወንጌልን አውጀዋል። ክብር ለእግዚአብሔር ይሁን። ይሄ ጥሪ እንደዛ ነው። እንደውም ዝቅ ብላችሁ ስትመለከቱት የከተማው ሰዎች እኛ ግሪኮች ሆነን ሮማውያን ሆነን እነዚህ አይሁድ እንግዶች ነው የሚሏቸው። እንግዶች መጥተው ከተማችንን ይበጠብጣሉ። ወገኖቼ እግዚአብሔር ሲጠራን አንዳንዴ ወዳልለመድነው ነገር ውስጥ ይከተናል። ወዳልለመድነው ተሪቶሪ ውስጥ ይከተናል። እረ እንደዚህ አድርጌ አላውቅም፣ እረ እንደዚህ ተለማምጄ አላውቅም ወደምንልበት ውስጥ እግዚአብሔር ይከተናል። እግዚአብሔር ግን ከኛ ጋር አለ። ክብር ለእግዚአብሔር ይሁን። በመጀመሪያ እግዚአብሔር ሲጠራን የሚዘጉ ወይንም የተዘጉ በሮች አሉ። ሁለተኛ ወዳልተለመድነው ክልል ውስጥ ይከተናል። ሶስተኛ ግን እግዚአብሔር ሲጠራን የተዘጋጀ ልብ ደግሞ ያዘጋጅልናል። ክብር ለእግዚአብሔር ይሁን። እንደዚሁ በከንቱ አልጠራንም። እንደዚሁ በባዶ ሜዳ ለመጮ አልጠራንም። እግዚአብሔር የሚያዘጋጃቸው ሰዎች አሉ። እዚህ ክፍል ቁጥር 14 ላይ ስንመለከት ከጢያድሮንም ከተማም የመጣች ቀይ ሐር ሻጭ እግዚአብሔርንም የምታመልክ ልድያ የሚሏት አንዲት ሴት ትሰማ ነበረ። ጳውሎስም የሚናገረውን ታዳምጥ ዘንድ ጌታ ልቧን ከፈተላት። እርሷም ከቤተሰቦቿ ጋር ከተጠመቀች በኋላ በጌታም የማምን እንደሆን ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነችን፣ በግድም አለችን ይላል። ክብር ለእግዚአብሔር ይሁን። የተከፈተ ልብ እግዚአብሔር ያዘጋጃል። የሚጠብቁ ሰዎች እውነቱን ማን ይነግረናል ብለው የሚጠብቁ ሰዎች። ይቺ ልድያ የምንመለከታት ገንዘብ አላት፣ ሀብት አላት፣ እንደውም ቤት አላት። በቤቷ ውስጥ ሰዎች አሉ፣ የምታስተዳድራቸው ሰዎች አሉ። እሱ ብቻ አይደለም፣ እግዚአብሔርንም ደግሞ የምታመልክ እግዚአብሔርን የምትፈራ ሁሉ ነገር ያላት ሴት ነበረች። ግን አንድ ነገር ይጎል ነበር፣ ኢየሱስ። እግዚአብሔር ልቧን ከፈተላት። ልቧን ከፈተላት። ኢሳይያስ ምዕራፍ 6 ላይ ሁላችሁ ክፍሉን ታውቁታላችሁ። ኢሳይያስ ያንን የእግዚአብሔርን ክብር ካየ በኋላ ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ሁሉ በክብሩ ተሞልታለች፣ ሱራፌል ኪሩቤል ድምፃቸውን እያሰሙ ኤኮ እያደረጉ እግዚአብሔርን ሲባርኩ ሲቀድሱ፣ እግዚአብሔር ደግሞ ማንን እልካለሁ ማንስ ይሄድልኛል አለ። ኢሳይያስ ተነክቷል። አሁን እኔን ላከኝ ላከኝ እኔ እሄዳለሁ አለ። እግዚአብሔር እኔ እልክሃለሁ፣ ነገር ግን የምልክህ ልባቸው ወደ ደነደነ ሰዎች እልክሃለሁ።
እየሰሙ ወደማይሰሙ እያዩ ወደማያዩ እያዳመጡ ወደማያዳምጡ ሰዎች ወደነሱ እልካለው ይሏል። እዚህ ላይ ግን የምንመለከተው ክብር ለእግዚአብሔር ይሁን የምንመለከተው እግዚአብሔር ሲጠራን እግዚአብሔር ሲልከን እግዚአብሔር ደሙ የሚያዘጋጃቸው ሰዎች አሉ። ምዕራፍ 18 ላይ ተመለከታላችሁ ጌታ ምን አለው ለሐዋርያ ጳውሎስ በዚህ ከተማ ብዙ የሚድኑ ሰዎች አሉኝና አትፍራ ቀጥል ተናገር ካንተ ጋር ነኝ። ክብር ለእግዚአብሔር ይሁን። ጥሪያችን እንደዚህ ነው። የተዘጋጀ ልብ ይጠብቀናል። እኛ ታማኝ ሆነን መሄድ ብቻ ነው። ሌላው አምስተኛው ደግሞ የታሰሩ ሰዎች ደግሞ ይጠብቁናል። በዚህ ጥሪ ውስጥ የታሰሩ ሰዎች ዝቅ ብለን ቁጥር 16 ላይ ስናነብ ወደ ጸሎትም ስፍራ ስንሄድ የሟርተኛ መንፈስ የነበረባት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ ስሌቭ ባሪያ የነበረች ሴት ነበረች። እሷም ጳውሎስንና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር። እጅግም ቀን ይህን አደረገች። ጳውሎስ ግን ተቸገረና ዞር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁ አለው። ከዚያም ሰዓት ወጣ፣ ይቺ ደግሞ ሴት ነፃ ሆነች። ክብር ለእግዚአብሔር ይሁን። መጀመሪያ ያየናት ሴት ስሟን እናቃለን፣ ሀብታም ነች፣ ንብረት ያላት ሰው ያላት። ይችኛዋ ሴት ደግሞ መጽሐፍ ቅዱስ ለጌቶቿ እያስጠነቆለች የምትኖር ባሪያ ነበረች ይላል። አገልጋይ ነበረች፣ የሰውም ጌታ ነበራት። እንደገና ደግሞ በሰይጣን ባርነት ስር የነበረች ነች። እንዳውም ሉቃስ ሲጽፍልን the spirit of python የእባብ መንፈስ የጥንቆላ መንፈስ የሚያስጨንቅ መንፈስ በሷ ላይ እንደነበረ ይጽፍልናል። ነገር ግን ክብር ለእግዚአብሔር ይሁን እየተከታተለች እነዚህ የልዑል እግዚአብሔር ሰዎች ናቸው የደህንነት መንገድ የሚነግሯችሁ ብላ ሰጠው። ጳውሎስ የዲሰርንመንት የመለየት መንፈስ ነበረው፣ መንፈሱን ገሰጸው ይላል። ክብር ለእግዚአብሔር ይሁን። ከሷ ወጣ፣ ነፃ ወጣች፣ ነፃ ወጣች። ክብር ለጌታ ይሁን። እንዳውም ዝቅ ብለን በኋላም እንመለከቷለን። ወገኖቼ የታሰሩ ሰዎች ይጠብቁናል። መናገር የማይችሉ በኃጢአት ጥላ ስር ያሉ፣ በሞት ጥላ ስር ያሉ፣ በእስራት ውስጥ ያሉ፣ ቀና ብለው መሄድ የማይችሉ በሰይጣንም በሰውም እስራት ውስጥ ያሉ ሰዎች ይጠብቁናል። ይሄ ጥሪ የሚወስደን ወደ እነዚህ ሰዎች ነው። ደህንነት እንኳን እንዳለ መፍትሄና መድኃኒት እንኳን እንዳለ ወደማያውቁ ሰዎች ይሄ ጥሪ ይወስደናል። ተፈታች ይላል፣ ነፃ ወጣች። ክብር ለእግዚአብሔር ይሁን። ሌላው ይሄ ጥሪ ደግሞ የሚወስደን ወደ ታሰሩ ሰዎች ብቻ ሳይሆን ወደሚያስሩ ሰዎች ደግሞ ይወስደናል። ቁጥር 19 ላይ ጌቶቿም የትርፋቸው ተስፋ እንደወጣ ባዩ ጊዜ ይላል። የትርፋቸው ተስፋ ሰይጣን የሚያስጠነቅሉበት ያ መንፈስ እንደለቀቀ ባዩ ጊዜ ጳውሎስና ሲላስን ይዘው ወደ ገበያ በሹማምንት ፊት ጎተቷቸው። ወደ ገዢዎችም አቅርበው እነዚህ ሰዎች አይሁድ ሆነው ከተማችንን እጅግ ያናውጣሉ፣ እኛ የሮሜ ሰዎች ሆነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልን ልማዶች ይናገራሉ አሉ። ሕዝቡም አብረው ተነሱባቸው። ገዢዎቹም ልብሳቸውን ገፈው በበትር ይመቷቸው ነበር ይላል እግዚአብሔር ቃል። መቷቸው፣ ደበደቧቸው። ከብዙም ከተደበደቡ በኋላ ወደ ወይኒ ጣሏቸው። የወይኒውም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት። እርሱም በዛ ሰዓት ትእዛዙን ተቀብሎ ወደ ወይኒ ውስጥ ጣላቸው። እግራቸውንም በግንድ አጣብቆ ምን አለው? አሰረው ይላል እግዚአብሔር ቃል። ጠረቃቸው፣ አሰራቸው። ስለዚህ የሚያስሩ ሰዎች ይጠብቁናል። የሚቃወሙ ሰዎች ይጠብቁናል። ያ የመቄዶንያ ሰው ከሩቅ ሆኖ አግዘን እርዳን ብሎ ሲጠራ ሁሉም ነገር መልካም ይመስላል። ኦ ልረዳ ነው የሚሄደው፣ ላግዝ ነው የሚሄደው፣ ለሌላ ሰው መድኃኒት ነው ለመሆን ነው የሚሄደው እንላለን። ግን የሚያስሩ ሰዎች፣ የሚቃወሙ ሰዎች ሐዋርያት ትዝ ይላችኋል፣ ወንጌልን ከተናገሩ በኋላ ወስደው ገረፏቸው፣ አሰሯቸው።
በዚህም መልሳቹ እንዳትናገሩ አሏቸው ግን ምናሉ ወይ ጉድ ለዚህም ደሞ መገረፍ ስለበቃን በዚህም መሰደድ ስለበቃን እኛ ማንንም ብለ ይያሉ ደስ ይያላቸው ሄዱ ተመለሱ ይላል የእግዚአብሔር ቃል ሲናገር ወገኖቼ እዚ ጥሪ ውስጥ rejection አለ እዚ ጥሪ ውስጥ አለመሰማት አለ እዚ ጥሪ ውስጥ መደብደብ አለ መጣል መረሳት መተው አለ አለ ይሄንን ነው የምንመለከተው አሰሯቸው ደበደባቸው ልብሳቸውን አውጥተው ገፈው በአደባባይ ሂዩሚሌት ያደረጓቸው ደበደባቸው ይላል ጥሪው እንደዚህ ነው ቅድም መጀመሪያ ላይ የነገርኳችሁ ማርቲን ሉተር የጥቁሮች መብት ተከራካሪ የነበሩት ብዙ ስድብ ብዙ መተፋት ብዙ ጥላቻ እንደማንኛውም ዜጋ ሱቅ እንኳን ገብተው የሚገባው ነገር መግዛት እስከማይችሉ ድረስ በብዙ ነገር ተገፈዋል የእግዚአብሔርን ባሪያዎች በብዙ ነገር ተገፍተዋል ነገር ግን ቀጥለዋል ሄደዋል ክብር ለእግዚአብሔር ይሁን ጥሪው ይሄንን ያሳየናል ሌላው ግን የምንመለከተው ይሄ ጥሪ ደግሞ የእግዚአብሔርን ህልውና የምንለማመድበት ጥሪ ነው ክብር ለእግዚአብሔር ይሁን እግዚአብሔር ከኛ ጋር እንዳለ የምንለማመድበት ጥሪ ነው በመንፈቀ ለሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር እስረኞችም ያዳምጧቸው ነበር ድንገትም የወይኒው መሰረት እስኪናወጥ ድረስ የምድር መንቀጥቀጥ ሆነ በዚያን ጊዜ ደጆች ሁሉ ተከፈቱ የሁሉ ምስራት ተፈታ የወይኒው ጠባቂ ከንክልፉ ነክቶ የወይኒው ደጅ ተከፍቶ ባየ ጊዜ እስረኞች ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፍ አነሳ ይላል ታስረው ይያለ ተጠርቀው ይያለ ተገርፈዋል ሰውነታቸው ተላልጧል በመፈቀ ለሊት ብርድ ባለበት በተጣሉበት ቦታ ሰው አርፎ በሚተኛበት ጊዜ እነዚህ ሁለት ሰዎች ግን ጳውሎስና ሲላስ ይዘምሩ ነበር ይጸልዩ ነበር ይላል ከዛ በኋላ የሆነውን ነገር እናያለን ሱፐር ናቹራል ኢቨንት ምድር ተንቀጠቀጠች እስራት ሰንሰለቱ ተፈታ በሩ ደግሞ ወለል ብሎ ተከፈተ ይላል እግዚአብሔር ቃል ይሄንን እግዚአብሔር ካልሆነ ማን ያደርገዋል እግዚአብሔር ካልሆነ ማን ያደርጋል ለዚህ ነው የእግዚአብሔር ቃል ሲናገር በእሳቱ ስትታልፍ እኔ ካንተ ጋር ነኝ በውሃው ስትታልፍ አያሰምጥህም ካንተ ጋር ነኝ በማዕበል ውስጥ ካንተ ጋር ነኝ ጌታም ይሄንን የእውነት ወንጌል እስከ ዓለም ፍጻሜ እስከ ዓለም ጥግ ድረስ ይዛችሁ ሂዱ እኔ ከእናንተ ጋር ነኝ ወገኖቼ እዚህ ጥሪ ውስጥ የምንለማመደው የእግዚአብሔር ፕሬዘንስ የእግዚአብሔር መገኘት የእግዚአብሔር ህልውና ልዩ ነው ክብር ለእግዚአብሔር ይሁን ልዩ ነው ከኛ ጋር እንዳለ እናውቃለን እየረዳን እንዳለ እናውቃለን የብዙ ወገኖቻችን ሚሽነሪዎች ክፍለ ሀገር ሄደው ያገለገሉትን ታሪክ ሲነግሩን በቃ ቢበላ የለም ይጠጣ የለም መተኛ የለም በብዙ ተባይ በብዙ ድካም ያገለገሉ ነገር ግን ትዝ የሚላቸው የወንድሞች ፍቅር ነው ትዝ የሚላቸው የፈሰሰው የእግዚአብሔር መንፈስ ነው ትዝ የሚላቸው የነበራቸው ህብረት ነው ክብር ለእግዚአብሔር ይሁን እግዚአብሔር ስላለ ትዝ የሚላቸው የተፈወሱ ሰዎች ነፃ የወጡ ሰዎች እግዚአብሔር የሰራው ተአምራት የሙታን መነሳት የደዌዎች መፈወስ ወገኖቼ በዚህ ጥሪ ውስጥ የእግዚአብሔርን ህልውና እንለማመዳለን የመጨረሻው ሐሳብ በዚህ ጥሪ ውስጥ ደግሞ እግዚአብሔር ምርኮን ያበዛልናል ምርኮን ይሰጠናል እዚህ ላይ የምንመለከተው የእስር ቤቱ መሰረት ተናወጠ ሰንሰለቱ ተበጠሰ በሮቹ ተከፈቱ የዛ መቶ አለቃ ጠባቂ የእስር ቤቱ ጠባቂ የነበረ ሰው ነገሩን አይቶ ራሱን ለመግደል እየተዘጋጀ ይያለ ሐዋርያ ጳውሎስ ምን ይላል በጣም ደስ የሚል ነገር ነው መብራትንም ለምኖ ወደ ውስጥ ሮጠ ከፍብ ይላምበው ጳውሎስ ግን በታላቅ ድምጽ ሁላችንም ከዚህ ያለንና በራስ ላይ ምንም ክፉ ነገር አታድርግ እድልኮ መጠቀም ይችላል ነበር ሰንሰለት ተበጥሷል በር ተከፍቷል ጠባቂዎች ደንግጠዋል አሁን ማምለጥ ነው ያለባቸው አሁን መውጣት ነው ያለባቸው ግን እነሱ እኛም ደናነን ሌሎቹም ደሞ ደናናቸው
መዝሙር ያዳመጡ ነው እያመለኩ ነው ከኛ ጋራ የሚያመልጥ ሰው የሚጠፋ ሰው የለም በራስ ላይ ክፉ ነገር አታድርግ ይለዋል ይሄ ሰው ሐላፊነቱ ይሄ ነው ለሱ ሼም ነው ተዚላቸዋል ጴጥሮስ ታስሮ ያለ ሲፈታ ጌታ ሲያስፈታው ሄሮድስ ምንድነው የሚለው ጠባቂዎቹን ወስዶ ገደላቸው ይላል ስራቸውን አልሰሩም የሚገባው ነገር አላደረጉም ይሄም ሰው እስረኛ ከመያመልጥብኝ ራሴውን በራሴ በገደል ይሻላል ብሎ ሰይፉን ሲያነሳ ኖ በጣም ይገርማቸዋል ይሄ ሰው ሁለት ነገር ነው ያየው አንደኛው የሚናወጥ የሚንቀሳቀስ የተሰበረ ሰንሰለት የተከፈተ በር የምድር መናወጥ አየ ሁለተኛው ግን ያየው የማይናወጡ የጸኑ ቆመው የሚጠብቁ አምላካቸውን የሚያውቁ እድል ተገኘ ብለው የሚያመልጡ ሪቨንጅ የሚያደርጉ ሳይሆኑ የሚጠብቁ ሰዎች እነዚህ ማን ናቸው ኬት ነው የመጡት ሃሌሉያ ሁላችንም ደህና ነን አለው ሁላችንም ደህና ነን እንደውም እየተንቀጠቀጠ ጌቶች ነው የሚለው ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው እነሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችሁ አሏቸው ለሱና በቤቱ ላሉት ሁሉ የእግዚአብሔርን ቃል ተናገሩ በሌሊት በዛች ሰዓትም ወስዶ ቁስላቸውን አጠበላቸው ይላል ክብር ለእግዚአብሔር ይሁን የዚያን ጊዜ እሱም ከቤተሰቦቹ ጋራ ተጠመቀ ወደ ቤትም አውጥቶ ማድ አቀረበላቸው በእግዚአብሔርም ስላመነ ከቤተሰቡ ሁሉ ጋራ ሐሴት አደረገ ቁስላቸውን አጠበላቸው የነሱ ቁስል ሲታጠብ እነሱ ደግሞ አጠመቁትና ኃጢያቱ ታጠበለት ክብር ለእግዚአብሔር ይሁን እግዚአብሔር ምርኮን ይሰጣናል ምርኮን ይሰጣናል እነገሌ ጋር እንዴት ይደረሳል የምንላቸውን ሰዎች ምርኮ ይሰጣናል ታምነን ስንሄድ ምርኮ ይሰጣናል ክብር ለጌታ ይሁን ይገርማችኋል አይሁዶች ሲጸልዩ ሶስት ጸሎት አላቸው አንደኛው ወንዶቹ ናቸው የሚጸልዩት ምንድነው የሚሉት በማለዳ ተነስተው አንደኛ ሴት ስላላደረከኝ አመሰግናለሁ ሁለተኛ ባሪያ ስላላደረከኝ አመሰግናለሁ ሶስተኛ ደግሞ አዛብ ስላላደረከኝ አመሰግናለሁ ይላሉ የፊልጵስዩስ ቤተክርስቲያን የተጀመረችው ሊዲያ በመትባል አንድ ሴት እቺ ደግሞ ስማን በማናውቃት ሌላ ባሪያ እንደገና የመቶ አለቃ ደግሞ በሆነ የስር ቤት ጠባቂ በሆነ ደግሞ አዛብ ወንጌል ይገርማል ክብር ለእግዚአብሔር ይሁን ሐዋርያ ጳውሎስ እድሜው በሙሉ ይሄንን ጸሎት ሲጸልይ ነው የኖረው ሴት አታድርገኝ አይሁድ ይቅርታ አዛብ እንዳልሆን እንደገና ባሪያ ደግሞ ስላላደረከኝ አመሰግናለሁ እያለ ሲጸልይ ነበር ወንጌል ግን አይኑን ያበራለት ቀን ሄዶ ይህንን የምስራች የተናገረ ቀን ግን እግዚአብሔር አታድርገኝ ያለውን ሰዎች በሙሉ ምርኮ አድርጎ ሰጠው ክብር ለእግዚአብሔር ይሁን ይህንን ነው ስለዚህ ዛሬ ምንድን ነው እግዚአብሔር የሚናገረን ሶስት ነገሮችን ልተውላችሁና እጨርሳለሁ ሶስት ነገሮች አንደኛው የመቄዶንያውን ሰው ከመስማታችን በፊት ሌላ መስማት ያለብን ሰው አለ እሱ ደግሞ የናዝሬቱ ኢየሱስ ነው እሱ እንዲጠራን ያስፈልጋል እሱ እንዲያበረታን ያስፈልጋል የእሱን ድምፅ መጀመሪያ መስማት መከተል መጀመር አለብን ወደ መቄዶንያ እንድንሄድ የሚያደርገን መጀመሪያ ኢየሱስን ስንሰማ ነው እሱ ነው የሚልከን እሱ ነው የሚያሰማራን እሱ ነው በልባችን መቃጠል ያለበት ይሄ ነው ሁለተኛ ደግሞ የምንሰማው የእግዚአብሔር ድምፅ ዛሬ ሰዎችን የሚልከው በቤተክርስቲያን በኩል እግዚአብሔር ምን እያደረገ ነው በቤተክርስቲያናችሁ ምን እየሰራ ነው እግዚአብሔር አይኖቻችንን ይክፈት ጆሮቻችንን ይክፈት መተን ተቀምጠን ኮንሱመር ከመሆን እግዚአብሔር ቤተክርስቲያንን ምን እያላት ነው ጌታ ሆይ እዛ ውስጥ ፓርት ይኑረኝ ብለን መነሳት አለብን ሶስተኛውና የመጨረሻው ግን የማንን ድምፅ እየሰማችሁ ነው ማን ነው የሚጠራው ህፃናት እየተጣሩ ነው መበለቶች እየተጣሩ ነው ድሆች እየተጣሩ ነው የሚረዳን የሚመጣ አለ ወይ የሚሉ እየተጣሩ ነው ማንን እየሰማችሁ ነው እኔ ማዝነው ብዙ ጊዜ የምንሰማው ራሳችንን ነው የኔ ለኔ የኔ ችግር እያልን ነው የሚጣሩ ሰዎች ግን አሉ እግዚአብሔር ጆሮቻችንን ይክፈትልን ክብር ለእግዚአብሔር ይሁን ሁላችንም አንገቶቻችንን ዝቅ አድርገን እንጸልያለን የቃል ፍቺ ያበራል አይተለወጠም ዛሬም ይሰ